selam selam temellisin metten. Pop pop it's showtime. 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 Guess who's back again? Oh, they don't know. ሐሙሳቹ የደመቀ ያማረ እንደሆነ ተስፋ አረጋሉ ፎቲንግ ብልጭ የምትሉበት ቀን ይሁንላችሁ ያልኩ ዛሬ ደግሞ የኤር ፍራይ ቺክን አሰራር አሳያችኋለሁ አፍራሪን ለማረግ የሚያስፈልጉ ግብአቶች በርበሬ ጋራ ማሳላ ሁሉንም ያካተተ የጨው አይነት ኦል ሲዝኒንግ ይባላል ትንሽዬ ዘይት እንዲሁም የተፈጨ የሮዝመሪ ቅጠል ቺክናችንን ሜርሜት እናረጋለን ቦላችን ላይ በርበሬውን እንጨምራለን ጋራ ማሳላ የሮዝመሪ ቅጠል ኦል ሲዝኒንግ ብላክ ፔፐር ኦይላችንን እናረጋለን ማለት ነው እጃችን በደንብ ታጥቧል ስለዚህ ሜርኔት በእጃችን more flavor በደንብ እንደ chicken-ን እንዲዋሃደልን እጃችሁን ብትጠቀሙ መልካም chicken-አችን እንደዚህ ባማረ መልኩ ሜሪኔት ሆኖልናል አሁን ደግሞ plastic box እንደዚህ አርገን ከከተትነው በኋላ ከ30 እስከ 40 ደቂቃ ወይም እስከ 1 ሰዓት ድረስ ሜሪኔት በማድረግ እናቆየዋለን ይሄን በመናረደበት ጊዜ chicken-ኑ በደንብ ይዋሃደልናል more flavor ከchicken-ኑ እናገኛለን ማለት chicken-አችን 1 ሰዓት ሙሉ ሜሪኔት ሆኖልናል አሁን ደግሞ air fryer ውስጥ እንከተዋለን Tonight, I just want to take you away, so young. ቺክናችን እንደዚህ ባማረ መልኩ ወጥቶልናል እንደምትወዱ ተስፋ አረጋለሁ እናንተም በቤታችሁ ሞክሩት በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ቀን ኮሜንት ላይ ደግሞ ኔክስት እንዳሳያችሁ የምትፈልጉት ነው የምግብ አይነት ጻፉልኝ መልካም ቀን